미숙하는데 돈을 타고 이렇게 뺏어. 뭐 나와? 아까 나자리 같이 꼬마스코 예수 보 피티라서. ሰላም እንዴት ናችሁ? ሮባስታር ነኝ። ዛሬም እንግዲህ በሌላ ቪዲዮ ተመልሼ መጥቻላችኋለሁ። በዛሬው ቪዲዮአችን ታኩር ቲክቶከሮችን ሮስት ሲያረጋችሁ እንዴም ነው የሳምንቱ አስገራሚና አስቂኝ ቪዲዮዎች ተሰብስበዋል። ወደ ቪዲዮ ከመግባታችን በፊት ላይክ አድርጉ። እንዴም ነው ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ይሄንን ፈታ ያለ ፋሚሊ መቀላቀል ይችላሉ። ወደ ቪዲዮ ምርጥ ድምጻዊ ታኩር የያባት ኖሪ ለያመሰግናለሁ። እስቲ ብራዘር እንዴት ነሽ? እንዴት ነሽ ታኩር ያራዳል? እሺ ስቲቭ ስቲቭ ድምጽሽን ቀንሽ። ዘውሻው ጂቤ መጣ መስሎ ተረበሽው። ቀስ ድምጽሽን ቀንሰ። እየዘፈንሽ ነው ቡቹ ቡቹ ጓደኛችን ነው ቡቹ። ቆይ ማያደግ ነው ስቲቭ ነው ቡቹ ሰው ነው ማያደግ ልጅ አሩቱ አቃላ አዳሪ ካንቺ ቆመት እኮ የስቦ ፊት ይረዝማል። አይ ወይኔ ታኩር ኢዝ ሌጀንድ ታኩር ኢዝ ሌጀንድ። አደካለ ቆንጆ አደረገ እና ምን ነበር ከደሞ ሳይገርም ከደሞ ስፒዲሽ አረጋግ ማሽምቦን ይቆርጥሻል። እሺ ቀስበይ እኔ የሰው ባላቶሪ ተሳድብኝ ምን ይሰራልኛል ብዬ እኮ አላወቅሽኝም አንቺ ግን እንዴ ካንቴ ልጅ ከይሲ የሰው አጥር ስራ አትጸዳዳብ ያለገርኩ። አረ ወይዘሮ አስቴሪን አይደለም እየቄሰ ያየሁት ልክሌ ነው። እና ይታለ አንተ ያው ራሽ ተካዌ ነው። ኢትዮጵያ ውስጥ 120 ሚሊዮን ሰው ካለ ለምን አንዳንድ ብር እርስ በርስ ተሰጣተን ሁላችንም 120 ሚሊዮን 120 ሚሊዮን ብር አናገኝም? አዝግባይ ተብዮች ጃስ ዘምኑ ዘምኑ ምድረ ፓፓራዚ ምድረ ሃይላንዶ ምድረ ጃቡላኒ እናንተ ሊፍት የሌላችሁ ፎቅ እናንተ ማለት እኮ ኩይ ፈጭ እኮ ናችሁ። እናንተ ማለት በአጠቃላይ ቁርስ በልታችሁ ምሳ ማትደግሙ ጥቃቅና አነስተኛ ናችሁ። ውጡ ውጡ ደግሞ ከመንደራይስ ዱጡና ወደ አስፓልታይስ ድኑ ከቮልስ ወደ ሌክሰስ ኑ ዘምኑ። እናንተ ማለት በአጠቃላይ በቃ እንደ ቦስኒያ የፈራረሳችሁ ከተማ ናችሁ። ልክ እንደ ሶሪያ ደማስቆ ፍርስ ብላችሁ ድርምስ ብላችኋል። ለምንም ስለማጠቁ እንዲህ ብድግ አርጋችሁ ብራዚል አማዞን ጫካ ውስጥ እንደዚህ ብጨምራችሁ ራሱ ስሜቴ ነው። በዚህ ጨረቃ እመልላችኋል። ደሞ አንተ ማን ላይ ያለው ልጅ ድሬድ ተብዮ አንተ ጀማሪ ካሙዙ ፊት እንደኔ እንደምላጭ ጎንና ጎኑ አይታይም። ወገብ እንዲዞር ግራሶ ተቀበው። እሺ አንተ ጤፋ አቋም ደሞ ጭፍሮችክ ዳርና ዳር ላይ ያሉት ማለት ነው። እነሱ ማለት ባያ ቆዳ የተገነባ ጎጆ። ኦኬ እቺ ደሞ ሰሞኑን የሆነ ፕሮግራም አለ ይመስለኛል ምንቲ ዋልታ ዋልታ ላይ ነው አመስል የሆነስ ፕሮግራም አለች እና ያሬድ ነጉ እዛ ፕሮግራም ላይ ዳኛ ሆኖ ይሰራል እና ትንሽ አለ መግባባት ተፈጥሯል መሰለኝ። እስኪ እንመልከተው። ያለሙያው የተቀመጠው ያሬድ ነጉ የሺ ደምላሽ ላይ የፈጸመው አስነዋሪ ማዛት ይችላል ከዳንያ ማሰብ አይኔ ለህዝብ ነው ምግዛት ሳይሆን ለህዝብ ነው ያልከው አይኔ አንቺ ደስሽላችሁ ነው እንዴ? አጋጣሚ ባይኖረውና የለኝ ቢለኝ ከዛ ነው አንኩ ያልከው አንተ ከተወዳደሩ ልጆች አይኔ እንደ ህዝብ እንደሚሰማ አይኔ በጣም ጎበዝ ነው። ምን አይኔ ለጥብ ያጣበት ነገር ግራ አጋብቶኝ ልብስም ከሆነ ለምትሻ ከቀረቡት ልጆች አይኔ ፐርፎርማንስ በጣም አሪፍ ግን አይልኝ የጎደላቸው ነገሮች አሉ። ያ ምንድነው ስቴጅ አንድ አይነት ነገር ነው ይዘው የመጣው እሱ የሚያስበው ማይኩ ላይ ድምፁን ማሳመር ከባንዱ ጋር የሚያቀርበውን ነገር እንጂ ሌላ ነገር አይደለም። ስለዚህ አይልኝ ውጤት ሳይ ፊል አረብ አዘንኩ እንጂ ሌላ ነገር አለ ሊሆን ይችላል። እነዚህ አይነት ነገሮች ዋጋ ካላቸው እንዳልከው ነው ዋጋ መክፈል ሊጠበቅበት ይችላል። ደኮራሪ ልክ ነው። ሀይሌ ጎበዝ ሙዚቀኛ ነው። ምንም እዛ ላይ ጥያቄ የለኝ። ያረጉ እፈልጋለሁ። በነገራችን ላይ ስንት ነው ኮድ? ቢ6 ቦታ አድርጉት። ያሬድን ቦት እንዳደረጋችሁ ይቆጠራል። ራሱ ሀይሌንም እንደረዳችሁት ይቆጠራል። እኔ በጣም ነው ደስ የሚለኝ። ከዚህ በፊትም አድንቄ በደንብ ነግሬሃለሁ አይደል? ሀይሌን ዛሬ ብታጩ ይላታል አረጋለሁ። ሁሉ ማንንም ባጣ ፊል አረጋለሁ። ነገሩ እሱ ሳይሆን እንደዛማ ከሆነ በእኔ ባለፈው እንትን አመጣል ነበረብኝ ማለት ነው።
አንቺ ልጅ መጣል ነበርብኝ ማለት ግን ሙዚቃ ስለሆነ እመት ስለሆነ እንዲያል ፈርገናል አይደል ልጅ ቆሞ እንደምንደም ተማርክበት ነው ኖ ኖ ኖ አይ እሺ ምን ተሰማ ምን ተሰምቶ ነው አልወጣ ድምጽ ባለ ማግኘቱ አዝኛለሁ ገብቷል ምን ያ በጃው ገና ከመጀመሪያው በጣም ሰፊ ሰዓት ነው ያለው ያው የሚከተሉ 3 ልጆች ከገቡ በኋላ እንኳን ለተወሰኑ ደቂቃዎች ያክል እኔ አዘጋው የድምጽ መስጫው ስለዚህ መስካላ ለቀድረስ አሁን ምን ማድረግ ይችላል ከጥታ ኮዳችሁ ተናግራችሁ ምራቱን ድምጻችን ዝቅ ብሏል ስጡን ብላችሁ እኮ ለምን አጣያልኩኝ አይደለም ግን እየለመንኩ ነው ለማንም ላይ አስተያየት መስጠት ይሻልስከ ግን እርዱን በቃ አይልየን ማጣት አልፈልግም አሁን ደጋግመን እናገር አይኒ ራሱና ራሱ ብቻ ነው ይዘው ይመጣ ቦታ አድርጉኝ አላለም እስቲ ወንድም ጋር እንኳን ደውልለት ስለ ወንድሜ ስልክ አያነሳም ለምን በዚህ ሪዝን አይልየን ማጣት እኔ አልፈልግም ስለዚህ ልመና ላይ ነው አንቺ ኮመንት እየሰጠሽኝ ያለሽ እና የኢትዮጵያ ህዝቦች ወርዶን ነው ወራራዊስ ኮመንት መስጠት የፈለገች ብቻ ጉዳይ ይሄን ይመስላል እና እኔ አሁን እዚህ ጋር አይደለም ሐሳብ መስጠት የምፈልገው እዚህ ጋር ያገበኝ ግን የህዝቡ ሪአክሽን ምን ይመስላል ህዝቡ በጣም በጣም ያሪድን ነው ያለው ያው ገብቶ እንደዚህ አድርጎ ምናምን ብዙ ሚሞች እንደሚሰሩ ታቃለን በያሪድ ያው ቀልድ ነው ግን በቃ ኢንተርቴን ለማድረግ ነው ምናምን ምናምን እንጂ በሪል እኮ ከመጣን ያሪድ እኮ በጣም ጎበዝ ነውና በሌቭል የሚባል ነገር አለ ትንሽ ለያሪድ በዚህ ኢንዱስትሪ ውስጥ ምንም እንትን እየተሰጠው አይደለም በሄ ነው ማሰው እሱን እንደዚህ ያወርዶ ያችን እንደዚህ እንትን ማለት ምናምን እኔ እዚህ ጋር አይደለም ሐሳብ መስጠት ፈልገው ህዝቡ አስተያየቱ ላይ ነው ሁለቱንም በቃ ባላንስ አድርጎ ማየት ይሻላል ቢያስባል ክፍሻል ምን ልብስ ነው እንደዚህ አይነት ቢጫ ልብስ ከፍኝ ነው ብላ በፋሚሊ ልታስደበድብ ስትመጣ ይላል ይለክፍሻል ምን ልብስ ነው እንደዚህ አይነት ቢጫ ልብስ አርግሽ ብርዝ መስልሽ አሁን በሙዝ ቤት ጋር በጣልፊ ወርቆሽ ነው መስሎ አንስቶ ነው የሚሰቅልሽ መልሶ ያንቺ አሁን ጸጉርሽን ቁጥጥር ተሰርተሽ ነው ወይስ ቤተሰብ ሳይቆጣጠርሽ ወጥተሽ ነው አይደለም ዶየ ባይዘዌ ሰፈርሱ ምን እንደሚለው ታውቃለህ ወመቴው ነው ጎረምሶ አይደል እንዴ ጎረምሶ አንዴ አንበሳው ጎረምሶ ወመቴው ዱርዬው እኮ ነው ምን አጣለሽ ነው እንደዚህ ቪያግራ መስልሽ ምን አይነት ጸጉር ስራ ነው የተሰራሽው እንዴ አሁን ምንድነው ቆይ እኛ አልገባንም አፍሮ ነው ሳያፍር ነው ምንድነው አይ ሊያፍር ብሎ ሊያፍር ብሎ ተው ታሽኮርሙ ነው ያንቺ በጊሻ ባዝሊን 5 ብር እየገዛች ጸጉርሽን ፍሪዝ እያደረግሽ እየወጣሽ እግርሽን አናቀም ለባዚን እኮ ነው የምትቀቢው ይለክፉኛል ምናምን ብለሽ ተስገኛል እቺ እኮ ከሚገርም ነገር ማለት ነው አምስት ያክፍል ነው እንትን ጠየቃት ሂስትሪ ላይ የመጀመሪያ ጊዜ አፍሪካን ዋንጫ ማን ይበላው ተባለሽ ማንዴላ ነው አላለች እንዴ እቺ ዴ በጨረሻ ደደብ ናት እኮ እቺ እንግሊዘኛ ማጀው ይጎበዝ ነው ጎበዝ ናት እንዴ እንትም አላት እቺ እኮ ናት ሲዮቱ የሚለውን ኮቱ ብለ ነበር ማሌ ብለው እየጨፈሩት መጨረሻ ላይ ድምጿ ራሱና ካየ ወሬ በጣም ተወጣና ይሆነ ሃይ ፒች ወጣ አትወርድም አንድ ያሎ እየዘፈነች ወሬ ላይ ወጣ ምትለከፍ መስሏል አ ምትወርድ መስሎ ተጠበቀ ተጠበቀ እቺ እንዲሽ በዛው ስቀልኝ አላት አልወርድም ብላ እንዴ አንቺ ቡቡዜ ላፊት ምንድን ነው የምትይው እሺ ዝግጁ ነህ? አዎ ተዘጋጅቻለሁ። እንዴ ቆይ ዶክተር አለ ስሙ ነው እንዴ? አይዞህ ዶክተር በላቸው የረጅም ጊዜ ልምድ ያላቸው ናቸው። ጥሩ እጅ ላይ ነው ያለው። ጭንቀቴ ይገባኛል፣ ግን ሁሉም ሰው የሚያስደስተውን ነገር መስራት እንደሚችል ማስመስከር ያለብን አይመስልህም? እሱማ ልክ ነው፣ ግን በእኔ ባይሆን ደስ ይለኝ ነበር። አይዞህ አንተ ብቻ ተዘጋጅ። ወደ ግራ ዶክተር፣ ወደ ግራ አሁን ዞር። 6 ሰዓት ላይ 6 ሰዓት ዶክተር 6 ሰዓት ላይ አሁን ጉጣ ራስ ጀሮ አሁን አረጋግጥ ተቀመጥ አሁን አይኑ ወጋ ዶክተር ለጋጋ ለጋጋ ያዩ ዶክተር አጥዋሽ ጀለስ ፓርት 2 አወራደራል ጭስ አጣቂ አረ መሰሉ መሰሉ አንተ አንተስ በዚህ አንተ ስቅጥና በቃ እርሳው አገጠጠ ያራዳ ጭስ ሙሽ አጣቂ አረ ዞር ዞር አንተ ሽቅርብ ግዜ መድረክ ላይ ላያት ቅርብ ግዜ እሱን አይቻልልኝ ወጣችልኝ ዘንጀብል በዛ በዛ ሰውነቷ እንዴት እንደሚያደርጋት እኮ ደም የምር ጭስ ሙሽ አጣቂ አረ ምድሃን ያረ ጭስ ሙሽ አጣቂ አረ ዞር በል በእናትህ አንተ ሳያትን አስባታል ሳያትን አስባታል ሳያትን ከማሰብ በፊት ሳያትን በአምሳየው የሰራትን እግዚአብሔር አስባው ማለት ምለት ላይ
አስባ ምን ለሃለው እኛ ጆርዳን ያለው ወስዋስ መንፈስ የተመጣ ሳይት ቢትት ያይቷል ከፈለካት ከራከር ካሁን በኋላ ማለት እግዚአብሔር መተስብትሬ ነው አይደለም እንደዛ አላልኩም ስታል ተመለስ